ጤና ይስጥልን ክቡራን ተመልካቾቻችን፣ ወቅታዊ ጉዳያችን ተጀምሯል። በዛሬው ወቅታዊ ጉዳያችን ለየት ባለ መልኩ የበዓል ፕሮግራም ነው ይዘን እንመጣው። በደብረ ታቦርን በደብረ ታቦር በሚል መሪ ሀሳብ በደብረ ታቦር ከተማ በዓል ይከበራል። እንግዲህ እንግዶች አሉን። ደብረ ታቦርን በደብረ ታቦር ከተማ ሲከበር እንግዲህ ሁለት ሶስት በዓላቶችን ከዋልታ ጋር በመሆን እንደተከበረ ይታወቃል። ና በተለይ ዩኒቨርሲቲዎች ለበዓልን እሴትን ትውፊትን ከማጉላት አንጻር ሚናቸው ከፍ ያለ ነው። ይህንም ደብረ ታቦር በደብረ ታቦር የሚለውን በዓል መመልከት እንችላለን። በርካታ ቱሪስቶችን የሳበ በአጭር ጊዜ ውስጥ ደግሞ ትልቅ እውቅናን ያገኘ ክብረ በዓል ነበረ እና እስኪ ሀሳቡ እንዴት መጣ? ዩኒቨርሲቲዎች ያላቸው ሚና በእንደዚህ አይነት ማህበረሰብን ከሚያጎሉ ታሪክን ከሚያጎሉ እሴቶች ጋር ያላቸው ቁርኝት ምን ይመስላል? ለአራተኛ ጊዜ የምናከብረው የደብረ ታቦርን በደብረ ታቦር በዓል ባህልን፣ ትውፊትን፣ እሴትን ለሚወዱና በዓሉን ለሚያከብሩ ሁሉ እንኳን አደረሳችሁ ማለት እፈልጋለሁ። የደብረ ታቦርን በደብረ ታቦር በዓል ደብረ ታቦር ዩኒቨርሲቲ የመሪነቱን የአዘጋጅነቱን የአስተባባሪነቱን ድርሻ ይዞ ይህ በዓል በተለየ ሁኔታ እንዲከበር ከጀመረ አራተኛ ጊዜው ነው። ስለዚህ አራተኛው የምንለው ለዚህ ነው። ያ ካልሆነ በስተቀር የደብረ ታቦር በደብረ ታቦር በዓል በተለምዶ የቡሄ በዓል ተብሎ የሚጠራው በሀገራችን በጣም የሚታወቅ ነሐሴ 13 ቀን ተከብሮ የሚውል በዓል ነው። ይህ በዓል ግን ከተማዋ ደብረ ታቦር የዚህን በዓል ስም ይዛ እንደመገኘቷ የተለየ ቁርኝት አላቸው። ደብረ ታቦር የተባለው በዓል በደብረ ታቦር ከተማ የተለየ ትርጉም መስጠት አለበት። የበዓሉን ስም ወይም ደግሞ በዓሉ የከተማዋን ስም የያዘ በመሆኑ ቁርኝታቸው ምንድን ነው? ሚስጥሩ ምንድን ነው? በዓሉና ከተማዋ እንዴት ሊገናኙ ቻሉ? በሚለው ሀሳብ ተነስቶ የዩኒቨርሲቲው በተለይ ከአራት እና ከአምስት ዓመት በፊት ዩኒቨርሲቲውን በቦርድነት ሲያስተባብሩ የነበሩ አመራሮች፣ እኛም እንደ ዩኒቨርሲቲ ማህበረሰብ በዚህ ሀሳብ ላይ ምክክር ተደርጎ ዩኒቨርሲቲው ካለው ሰፊ ስራዎች አንጻር ህብረተሰቡ በራሱ እንዲኮራ፣ ባህሉን እንዲያውቅ፣ ባህሉን ለትውልድ እንዲያስተላልፍ፣ እንዲዘግባቸው፣ እንዲመራመርባቸው፣ እንዲያውቃቸው ካለው ትልቅ ኃላፊነት የተነሳ ይህንን በዓል በተለየ ሁኔታ በደብረ ታቦር ከተማ መከበር አለበት የሚለውን ኢኒሽቲቭ ወይም ደግሞ የመሪነት ሀሳብ ወስዶ ከዋልታ ሚዲያ ኮርፖሬት ጋር በጋራ በመሆን የበለጠ ይሄ በዓል የሚተዋወቅበትን ሁኔታ በመፍጠር እንዳልሽው የመጀመሪያው፣ ሁለተኛው፣ ሶስተኛው ብለን አሁን አራተኛው ደርሰናል። ከጊዜ ወደ ጊዜ ስለ በዓሉ ግንዛቤ የፈጠርንበት በዓሉን ለማክበር የአካባቢው ተወላጆች ብቻ ሳይሆኑ በየትኛውም የኢትዮጵያ ክፍል የሚገኙ ባህልን፣ ትውፊትን የሚወዱ መልካም ነገሮቻችንን የሚወዱ ኢትዮጵያውያን በሙሉ እየተጠራሩ እየተሰባሰቡ በዓላችን ከጊዜ ወደ ጊዜ እየደመቀ ዘንድሮ ደግሞ ለአራተኛ ጊዜ በተለየ ሁኔታ በተሻለ ድምቀት የምናከብርበት ጊዜ ላይ ደርሰናል እና ከዩኒቨርሲቲዎች ተልእኮ ጋር ስናገናኘው ዩኒቨርሲቲዎች ከመማር ማስተማር፣ ከምርምር እና ከማህበረሰብ አገልግሎት ስራዎቻቸው መካከል የሚደመር ነው። ይሄ አንደኛ ትውፊትን፣ ባህልን፣ እሴትን መመራመር፣ መዘገብ፣ ሰንዶ ማስቀመጥ፣ ማበረታታት፣ እንዲወጡ ማበረታታት አንዱ ዩኒቨርሲቲዎች ተግባር ነው። ሁሉም ዩኒቨርሲቲዎች በያሉበት እንዲህ አይነት ተግባራትን ያከናውናሉ። ደብረ ታቦር ዩኒቨርሲቲም ከህብረተሰቡ ጋር ካለው ጥልቅ ቅርበት የተነሳ እንዲህ አይነት መጉላት ያለባቸው መደበቅ የሌለባቸው ግን መጉላት ያለባቸው ባህሎቻችን ህፃናት እንዲደሰቱበት፣ ወጣቶች እንዲደሰቱበት፣ ለመልካም ነገር እንዲያውሉት፣ የህዝብ ለህዝብ ቅርርብ እንዲፈጥር፣ ህዝቡ አብሮ እንዲገናኝ፣ እንዲደሰት
መልካም ነገር እንዲያስብ ተስፋ እንዲያደርግ የሚያደርጉ ባላትን እያወጣን እየተመረመርን ተመራማሪዎቻችን እየጻፉባቸው እየዘገቧቸው ዶክመንት እያደረጓቸው ሚዲያዎቻችን በዚህ ባለ የሚቀርቡ ሴቶችን እየዘገቡ አርካይቭ እያደረጉ ለተወልድ የሚተላለፉበትን ነገር ማድረግ አንዱ የማህበረሰብ አገልግሎት ተልኳችን በመሆኑ በተለይ አገራችን ከአገር በቀል ዕውቀት ጋር ከአገር በቀል ብላት ጋር በብዙ በልኩ በዚህ ብቻ ሳይሆን በሁሉም ህይወታችን ላይ ያለው የአገር በቀል እሴቶቻችን እንዲያድጉ ካለው አገራዊ ፖሊሲ ማንጻር ዩኒቨርሲቲው ሌሎችም ዩኒቨርሲቲዎች ይሄን ሊያደርጉ ይችላሉ። ደብረታቦር ዩኒቨርሲቲ ይሄንን ደብረታቦሩን በደብረታቦር የተሰኘውን ባል በዚህ አላማ እና በዚህ መጠን ነው ማለት ነው ይዞ እዚህ ያደረሰው ለማለት ነው። እና አጀማመሩ ከተማዋና በአሉ እንዴት ተገናኙ? ምንድነው የተለየ ነገር ያለው እዛ ቦታ ላይ? ስለዚህ ደብረታቦርም በደብረታቦር የሚለው ባል በልዩ ሁኔታ በዚህ ከተማ በደብረታቦር ከተማ መከበር አለበት ከሚል መልካም መነሳሳት ተጀምሮ እንግዲህ ትልቅ አገራዊ ባል ለመሆን ከዋልታ ጋር በመሆን ከህብረተሰቡ ጋር በመሆን ከአካባቢው ህብረተሰብ ወጣቶች ሽማግሌዎች ጋር በመሆን እንግዲህ የተሻሻለ እየመጣ ያለ ባል ነው ማለት ነው። አጀማመሩ ይሄን ይመስላል። ጥምቀትን ጎንደር፣ ልደትን ላሊበላ፣ መስቀልን ደግሞ አዲስ አበባ በድምቀት እንደምናከብረው ሁሉ የደብረታቦርን በደብረታቦር ደግሞ ወይም ደግሞ ባለ ደብረታቦርን ወይን ደብረታቦር ከተማ እንዳገራቀፍ እንዳገለ እንደ ዓለም አቀፍ ባል ብናደርገው የተሻለ መሆኑን በመርምር አይተን ተወያይተን የተለያዩ ባለድርሻ አካላት ዩኒቨርሲቲው ደግሞ ከዋልታ ቴሌቪዥን ጋር መሪ ሆኖ እንዲከበር ለማድረግ ያለመ ባል ነው። በዚህ ባል ላይ እንግዲህ ቅርሶች ሁለት አይነት ናቸው። የሚዳሰሱ የማይዳሰሱ ቅርሶች አሉ። ይሄኛው የማይዳሰስ ቅርስ ነው። ስለዚህ የማይዳሰስ ቅርስ ወይም ደግሞ ሊቪንግ ሄሪቴጅ ምንለው እኛ ስናደርገው ብቻ ሚኖር ማለት ነው። አድራጊዎቹ ሲኖሩ ብቻ። ያ ማለት ደግሞ እንግዲህ በዚህ ላይ ጨዋታ የሚጫወቱ ቡሄ የሚጫወቱ ወጣቶች ያንዳንዱ ህብረተሰብ ሙልሙል ዳቦ የሚጋግረው ሰው እንደገና ደግሞ በዛ የሚናገሩ ስነቃሎች የጅራፍ ማንጓቱ ሌሎችም ወይም ጅራፍ ማጮሁ እነዚህ ነገሮች ሁሉ ተግባራዊ እንዲደረግ የሚያስችል በዓል ስለሆነ ስለዚህ ይህንን በዓል የሚመለከታቸው አካላት ሁሉ ኢትዮጵያውያንም ከኢትዮጵያ ውጭ ያሉትም ማንኛውም ሰው ሁሉ ይሄ ትልቅ አቅም ያለው በዓል ስለሆነ ይህንን ብናከብረው እኛም እንማርበታለን እንደገና ደግሞ ከወራሪ ባህልም ራሳችን እንጠብቅበታለን የሚል ሀሳብ ስላለን ነው እንግዲህ ይሄ እንዲኖር ያደረግነው። ከዋልታ ጋም እንግዲህ ዘንድሮ ለአራተኛ ጊዜ የምናከብረው ማለት ነው። በዚህ ዙሪያ እንግዲህ የምናከብረው ደብረታቦር ከተማ ነው። ደብረታቦር ከተማ የተመሰረተችው በአጼ ሳይፋረድ በ14ኛው መቶ ክፍለ ዘመን ነው። እንግዲህ ረጅም እድሜ ያላት ከተማ ነች። የኢትዮጵያ መናገሻ ከተማ ሆና ሁሉ አገልግላለች። በአጼ ቴዎድሮስ ጊዜ ከዛ በኋላም በእቴጌ ጣይቱ ጊዜና ንግስተ ነገስታት ዘውዲቱ በነበረችም ጊዜ እዛ ደብረታቦር ነው የነበሩ። ስለዚህ እዚህ ቦታ ላይ ደብረታቦር ላይ የኢትዮጵያ መናገሻ ከተማ ሆና ለብዙ ጊዜ ያገለገለች ከዛም በኋላ ነራሳሊ ነራስ ጉግሳ ወሌ እዛ የነበሩበት ቦታ ነውና በዚህ ጊዜ ስልጣኔ የነበረበት አጼ ቴዎድሮስም የጋፋትን የኢንዱስትሪ መንደር የመሰረቱበት ቦታ ነው እንግዲህ ይሄ ቦታ። ስለዚህ እዛ ላይ ባሉን ብናከብረው የበለጠ ኢትዮጵያንም ለማስተዋወቅ አካባቢውን ለማስተዋወቅ ምክንያቱም የነገስታቱ የመኳንንቱ የመላ ኢትዮጵያውያን አሻራ ያለበት ቦታ ስለሆነ እዚህ ላይ ደግሞ ቡሄን ብናከብርበት ቡሄ ወይም ባለ ደብረታቦር ማለት የመገለጥ ባህል ማለት ነው። ስለዚህ ብዙ ምስጢራት የሚገለጡበት ቦታ ስለሆነ እዛ ላይ ብናከብረው የኢትዮጵያ ልልና ቀዳሚነት የሚያሳይ ቦታ ነው። እንግዲህ ጋፋት የመጀመሪያው የኢንዱስትሪ መንደር ነው በአፍሪካ። ስለዚህ እነኛን ጥበቦች ያን ብቻ ሳይሆን እንግዲህ ባለ ደብረታቦር የመገለጥ በዓል ስለሆነ ከቡሄ ከጨዋታው ከለቱ በዓል በተጨማሪ ደግሞ አካባቢው ላይ ያሉ በርካታ በኢትዮጵያ ብርቅ ድንቅ የሆኑ የመስህብ ሀብቶች አሉን፣ የባህል ሀብቶች አሉን። ስለዚህ እነኛንም ለማስተዋወቅ በዛው እግረ መንገዳቸውን መጥተው
ያለውን ድርጊት ሁሉ በዋዜማውም በዋናው ምለት እንዲመለከቱ የሚያደርግ ትልቅ ባል ነው እንግዲህ ባለ ደብረታቦር። ደብረታቦር ከተማ በጣም ጥንት ታሪክ ያላት በተለይ በመናገሻ ከተማነት ብዙ ርቀትን የተጓዘች ከተማ እንደመሆኗ መጠን ብዙ ታሪኮች፣ ብዙ ያልተነገሩ፣ ብዙ ያላነሳናቸው ታሪኮች እንዳሉ ይታወቃል። እንግዲህ ወደ ፋይዳዎቹ እንምጣ። እነዚህ በተለይ የቡሄ ጨዋታ ሁሉም ሰው የሚገነዘበው ቡሄ በዓሉ መከበሩ ብቻ ሳይሆን ከበዓሉ መከበር ባለፈ ያሉት ፋይዳዎች አሉ። በተለይ እርሶም እንደገለጹት ሙልሙል ዳቦ ከሚጋግሩት ጨዋታ ከሚጫወቱት ጀምሮ ለልጆች ለትውልድ ልናስተላልፈው የምንችለው ባህላዊ እሴቶቻችን አሉ። የመከባበር፣ የመዋደድ፣ አንዱ ለአንዱ የማሰብ በዓል ሲከበር የምስጋና ቀን ነው እና ወደ ብርሃን መሸጋገር ነው እና ሲሸጋገሩ የሚያመሰግኑበት፣ ታላላቆቻቸውን የሚያከብሩበት፣ ለሚሰጡት ለስጦታ ለተሰጣቸው ስጦታ አመስግነው የሚሄዱበት ጊዜ ነው እና ፋይዳው ምንድን ነው? በተለይ ይሄ በዓል መከበሩ ብቻ ሳይሆን ሊያመጣ የሚችለው በተለይ በሀገር አንድነት ላይ፣ ሰላም ላይ፣ ባህልን አንጾ ከመሄድ አንጻር፣ ትውልድን ከማነጽ አንጻር የሚኖረው ፋይዳ ምንድን ነው ይላሉ ዶክተር? በጣም ጥሩ ሀሳብ ነው ያነሳሽው። ወደ በዓሉ ሚስጥርም የሚመራ ሀሳብ ነው ያነሳሽው። ከመጀመሪያ ዝም ብለን ስናየው ቡሄ የሚለው በዓል የሚከበርበት ወቅት የኢትዮጵያ የመጨረሻው ዓመት የዓመቱ መጨረሻ አጋማሽ ላይ የዓመቱ መጨረሻ ወር አጋማሽ ላይ የሚከበር በዓል ነው። ነሐሴ 13 እስከ መስከረም 1 ያለው ኦልሞስት የወሩ ግማሽ ነው። ቡሄ ማለት ብርሃን ማለት ነው። ያው ሊቃውንት እንደገለጹልን ተስፋ ማለት ነው፣ ብርሃን ማለት ነው። ከኢትዮጵያን ዘመን አቆጣጠር ጋር ካገናኘ ነው የአዲስ ዘመንን የምንቀበልበት እያንዳንዳችን እንደ ሀገርም እንደ ግለሰብም እንደ ስብስብም እንደ ቡድንም እንደ ቤተሰብም ምንጊዜም መስከረም ሲመጣ ኢትዮጵያውያን በልዩ ስሜት መስከረምን ከአደይ አበባ ጋር እንደሚቀበሉት ይታወቃል። ትልቁ አንደምታ የዚህ በዓል ትልቁ ኢምፕሊኬሽን ወይም ደግሞ እኔ በደንብ አየር ላይ ኢንጆይ እንድናረገው እንዲሰማን በግል የምፈልገው እንትን ተስፋ ነው፣ ብርሃን፣ አዲስ ጅምር፣ የአሮጌውን ዓመት የቆየንበትን እየተውን በአዲስ መንፈስ በአዲስ ስሜት አዲሱን ዓመት የምንቀላቀልበት ጫፏ ላይ የምናከብረው በዓል ስለሆነ ለኔ በጣም ትልቅ ስሜት የሚፈጥር በዓል ነው። ይሄ ደግሞ በደብረታቦር በዓል ብቻ በዓሉን በማክበር ስንጀምር የተለያዩ የኢትዮጵያውያን አካባቢ ያሉ በዓሎችን ብታይ ከዚህ ነገር ጋር የሚያገናኝ ነገር አላቸው። አንዱ ቅድም እንዳልሽው እንዲህ አይነት በዓላት መከበራቸው ጥቅማቸው ብዙ ነው። አንዱ የህዝብ ለህዝብ ግንኙነት ለማድረግ በህዝቦች መካከል መተሳሰርን ለማጠናከር ይጠቅማል። እሱን በኋላ ልናወራ እንችላለን። ለምሳሌ እንደ ደብረታቦር ዩኒቨርሲቲ ከወልቂጤ ዩኒቨርሲቲ ጋር በባህል ላይ እና በህዝብ ለህዝብ ግንኙነት ላይ ለመስራት ስምምነት አለው። ባህላዊ ነገሮችን አብሮ ለመስራት ኢንጆይ ለማድረግ እና እኛ ወደ መስቀልን ወደ ጉራጌ ወደ ወልቂጤ ለማክበር እንሄዳለን በዩኒቨርሲቲው ጋባዥነት እና የተረዳሁት ያኔ ምንድን ነው በመስቀል በዓል በጉራጌ ብሔረሰብ የመስቀል በዓል ደመራው የሚደመረው ከነሐሴ 12 ጀምሮ ነው እስከ መስከረም 16 ድረስ። መስከረም 16 ድረስ የሚቀጣጠለው ደመራ የሚደመረው ነሐሴ 12 እና 13 አካባቢ ነው። ተመልከች፣ በር ላይ በቤታችን በር ላይ ያ ደመራ ምልክት ነው። አዲስ ነገር እየመጣ ነው። አዲስ ዘመን እየመጣ ነው። አዲስ ተስፋ እየመጣ ነው። ስትወጪ ስትገቢ ታየዋለሽ ማለት ነው። ስለዚህ ስሜት አለው። እንዲህ አይነት ነገሮች ከአዲስ ዓመት ጋር በተያያዘ የምናከብራቸው ብዙ ምልክቶች አሉ። በዙሪያችን በተለመደ ሁኔታ የምናያቸው ግን ደግሞ እንዲህ ካልተነጋገርንባቸው በስተቀር ላይሰሙንም የሚችሉ ብዙ ነገሮች ይኖራሉ እና ትልቁ ነገር እኔ በዚህ በዓል ላይ
ጊዜው የሚከበርበት ጊዜ አንጻር ስናየው አዲስ ዘመንን ለመቀበል ከባሉ ሚስጥር አንጻር በኋላ ባለሙያ ወርጥባን ሊጨመርልን ይችላል። ይሄ በዓል ምንድነው? ለምንድነው ምናከብረው? ቡሄ ምን ማለት ነው? ብርሃን ለምንድነው ብርሃን የተባለው? ከሚለው ጋር በተጨማሪ ከአዲስ አመት ጋር የተገናኘ በዓል ስለሆነ በአዲስ ስፕሪት በአዲስ መንፈስ የመንገባበት ነውና አንደምታው እሱ ነው። ከምንም በላይ ኢንጌጅመንት ነው። አሁን አምሮአችን ምን ላይ ነው ኢንጌጅ ማድረግ ያለበት? ወጣቶች ባህሎቻቸውን በማሳደግ ላይ ቀጥተኛ ተሳታፊዎች መሆን መቻል አለባቸው። ሌላው እንዲሰራላቸው መጠበቅ የለባቸው። የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ሊቃውንት ሌላውን አካል አስተያየት በመስጠት ባህሎቻችንን መጠበቅ አንችልም፣ ማልማት አንችልም። እኛው ራሳችን ተሳታፊ መሆን መቻል አለብን። እኔ ራሴ እንደ ግለሰብ የመፈልጋቸው የኢትዮጵያ ሴቶችና ቫልዩዎች ሌላ ሰው እንዲያከብራቸው መጠበቅ የለብኝም። እኔ ራሴ ይህን በዓል ማክበር መቻል አለብኝ። ለዚህ ነው እኛ ካሁኑ በዓሉን ማክበር ጀምረናል። ደስ ብሎን እየጠበቅነው ነው። ስለዚህ በዓሉን እኛው ራሳችን ማክበር አለብን። እኛ ስናከብረው እያደገ ይሄዳል ነው። ስለዚህ በዚህ በዓል ላይ በጣም የሚገርምሽ ነገር ልጃገረዶች ቀጥተኛ ተሳታፊዎች ናቸው። ወጣቶች ቀጥተኛ ተሳታፊዎች ናቸው። የሀገር ሽማግሌዎች የራሳቸው ቀጥተኛ ተሳታፊነት አላቸው በዓሉ ላይ። ሁሉም የህብረተሰብ ክፍል በዚህ በዓል ላይ ባህላዊ የሆነ ሃይማኖታዊ የሆነ መንፈሳዊ የሆነ ግንኙነት አለው። ከዘፈን ጀምሮ፣ ካለባበስ ጀምሮ፣ ከፀጉር ቁርጥ ጀምሮ፣ ከግጥም ጀምሮ፣ ከሌሎች ሙልሙል ዳቦ፣ ጅራፍ፣ ዱላ። አሁን እኔ ዱላዬን ቆርጬ በእሳት ልብልቤ አዘጋጅቼ ነው ያለሁት። ይህ ኢንጌጅመንት ሰዎች የሚሳተፉባቸው ነገሮች በዙሪያቸው ብዙ አሉ። አንዱ መሆን ያለበት የሀገርን የወገንን ባህል ከማሳደግ አንጻር ቀጥተኛ ተሳትፎ በማድረግ አእምሮን ለልማት መዋል፣ አእምሮን ለበጎ ነገር መዋል የሚፈጥረው አንደምታ በጣም እንትን ነው። ይሄ ደግሞ this is a celebration ነው። ይሄ አመት በዓል ነው። አመት በዓል ደግሞ ይዞት የሚመጣ ስሜት አለ። ያ ስሜት በየቀኑ አይገኝም። አመቱ ሙሉ ያ ስሜት የለም። አሁን ግን ሊኖረን ይገባል። አንደኛ አዲስ አመት ነው። አሁን ጥሩ ስሜት ሊኖረን ይገባል። ተስፋ ማድረግ አለብን ከአምላክ ጋር። ኢትዮጵያ ብዙ ችግሮቿን አልፋ ይሄ ሁሉ ሰቆቃ አልፎ ይሄ ሁሉ ችግር አልፎ የኢትዮጵያ ሕዝቦች እንደነበረው በፍቅር በደስታ በተስፋ የሚኖርበት ጊዜ ይመጣል። ተስፋ ማድረግ አለብን። እኛንን ይህን ስሜት መግዛት ወደ ሀገራችን ማምጣት ያለብን እኛንን። ማምጫ መንገዱ እንዲህ አይነት መልካም ተሞክሮች አባቶቻችን ያቆዩልን እንዲህ አይነት መልካም እሴቶች ናቸውና እንደ በዓል እስኪ ብዙ ነገር አሳለፍን። በዚህ ዓመት ስንት ነገር ሆነ። አሁን የመጨረሻ በዓሉ መጨረሻ የዓመቱ መጨረሻ ላይ ነው የምንገኘው። ደስታ ይገባናል። ስሜታችን ጥሩ ነገር ማሰብ መጀመር አለበት። ተስፋ ማድረግ አለብን። መጪው ዘመን ለኢትዮጵያ የተሻለ እንዲሆን ጭምር ከበዓሉ እሴቶች ከበዓሉ ምስጢሮች በተጨማሪ እነዚህን ስሜቶችም ይዘን አዲሱን ዓመት መጀመር አለብን በሚል ስሜት ነው ዩኒቨርሲቲው ህብረተሰቡ ይሄ እንዲሰማው በፍቅር እንድንገናኝ ከመላው ኢትዮጵያ ህዝቦች እንዲሰባሰቡ ወጣቶች እንዲሰባሰቡ ስለ ሀገሮቻቸው ስለ ህዝባቸው እንዲያወሩ ጭምር እድል የሚሰጥ በመሆኑ ያው እንዲህ አይነት ነገሮችን በየቀኑ ማድረግ አትችልም። ከአመት አንድ ቀን ግን ያስፈልገናል። ለዛ ነው እናከብረው ማለት ነው። ባለ ደብረ ታቦር በኢየሩሳሌም ደብረ ታቦር በሚባለው ተራራ የመድኃኒታችን የኢየሱስ ክርስቶስን መገለጥ የምስጢረ መለኮትን መገለጥ የሚያበስር በዓል ነው። ስለዚህ ያ በዓል የደብረ ታቦር ከተማ መጠሪያ እንዴት ሆነ ካልሽኝ፣ ያ ተራራው ደብረ ታቦር የሚባለው ተራራ ኢትዮጵያውያንና የኢየሩሳሌም ሰዎች የንግድ ግንኙነት የማህበራዊ ግንኙነት ነበራቸው። ስለዚህ ኢትዮጵያውያን ያንን ተራራ በማየታቸው ምክንያት የወጣ ስያሜ ነው። ያ ተራራ ደግሞ የታወቀ ተራራ የሆነው የመገለጥ ተራራ ስለሆነ ነው። ምስጢረ መለኮት የተገለጠበት ተራራ ስለሆነ ስለዚህ